ቹብዛ ዛሬ ሀርቡ ጅዳ ሰፈር ነው ያለነው። ጅዳ ሰፈር ያው አጠገብ ያለችውን ቀይ ፓፓያ ያሳየችው አንተ። ይሄ አሁን በቃ በዛች ጋር ደጃፍ መግቢያ ብቻ ነው እንጂ የቀረው ሙሉ ዙሪያው ተፈርሽዋል ማለት ነው። እንደዚህ አይነት አፈራረሽ እንግዲህ የእንግዳ ማስተናገጃ ነው። መስተዋት ይሄን ይመስላል። ከዛ በኋላ አዲሱ ሰፈር ተመልከቱ። ከዚህ በኋላ ቀይ ቡኒ የሚባል ወደ ወርቃማ የሚወስደው ነው እና በጣም የሚያምር መጅሊስ ከላይ እንግዲህ ያ አላህ ከወንጀል አስዳን ያ ረቢ እርጋታን ስጠን ያ ገፋር ሰላም አምጣልን አንድነት እዝነት ሞላብን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ይብዛ። ዛሬ ሀርቡ ጅዳ ሰፈር ነው ያለነው። ጅዳ ሰፈር ያው አጠገብ ያለችውን ቀይ ፓፓያ ያሳየችው አንተ። ጭንቅላት የላትም፣ ጭንቅላቷን አስገባ። ፓፓያዋ ግን ሊበላ ነው። ያው ሙዝ ምናምን አለ በዚህ እንደምታዩት፣ ፓፓያ አለ በዚህ ጋር። ሁለት ፓፓያ ያው በስሏል አሁን። እንዳውም እሱን በልተን ነው እንደው እና ማሻአላ ፓፓዬ ምናምን ደጃፋችሁ ፊት ለፊት ሙዝና ፓፓዬ እንዲቀያችሁ ፊት ለፊት ሲቆም በጣም ደስ ይላል። ይሄ ቤት እንደምታዩት ኤል ነው። ይሄ ደጃፉ ላይ ብረት ተደርጎላታል ማሻአላ። ይሄ በረንዳዋ ነው። ይሄ ደግሞ ኤል ቤት ነው እንደምታዩት። መጅሊስ የት ቦራ ቦታ አድርገናል። ይኸው ተመልከቱ፣ የሚመስለው ውጪው፣ ኮርኒሱ፣ ሁሉም ነገር ፏ ያለ አምሮላታል። እና ዊልካም እንላለን። እዚህ ጋር ያለው ደግሞ ማሻአላ ተባረከላ አልጋል ነበር አንተ። እንደምታዩት ይሄ አረቢያ መጅሊስ እንግዲህ ዛሬ ጅዳ ሰፈር ተፈርሿል። ቤቱ ለክቼ ነው የሄድኩት። እንግዲህ ተመልከቱ፣ ከዛ ጋር ሜትር ደጃፉን አሳየው። ይኸው ከደጃፉ ይዞ እዛ ጋር መጣ፣ በዚህ ጋር ይዞ እዛ ጋር ግድግዳው ስር ተመልከት፣ ግድግዳው ስር ያዝለሽ። አይዋ እዛው ድረስ 10 ሜትር ከምናምን የሆነው እንግዲህ ክላሷ እንደምታዩት ትንሽ ናት፣ ግን ሙሉ እንፈርሽ ስትሉ ይሄውን በቃ በዛች ጋር ደጃፍ መግቢያ ብቻ ነው እንጂ የቀረው ሙሉ ዙሪያው ተፈርሿል ማለት ነው። እንደዚህ አይነት አፈራረሽ እንግዲህ እንግዳም ሲመጣ እንግዳ ስትቀበሉ እዚህ መሃል ፏ ብላችሁ እንግዳ ከዛ ጀምሮ ማንኛውም እንግዳ ያስተናግዳል። ይሄ ማለት ነው እዚህ ጋር የእንግዳ ማስተናገጃ ነው። መስተዋት ይሄን ይመስላል። ከዛ በኋላ እዚህ ጋር ረከቦት አንጥተናል። ትልቁ ረከቦት እንግዲህ ይሄ ፌርሜሎ ነው። ያቺ ደግሞ ጋቻ ናት፣ እጣን። እቺ ደግሞ የረከቡት የሲኒ ማስቀመጫ፣ የጀበና ማስቀመጫ። እቺ ደግሞ የስኳር ምናምን ያለው ነው። ሲኒ 12 ሲኒ ጋር ይዘን መትላን ሙሉ እቃ ማለት ነው። እንግዲህ ልጅቷ የቀራት ነገር የለም፣ ረከቦት ራሱ አንጥታለች። እና ያው ምንጣፍ ከዛ ነው እዛ የምትመጣለት ምንጣፍ። በዚህ ጋር ሁለት አይነት አድርገንባቸዋል። ያው ባዶ ከመሆን ፕላስቲክ ከምናሳይ እንደዚህ አበባ ምንጣፍ ከስር እነዚህ ሆኖኞቹ ሲነጠፉ በጣም ያምራሉ። የራሱ የሚመስል ደግሞ ቢነጠፍለት ከዚህ የበለጠ ውበት ይሰጠዋል። ተመልከቱ፣ ኮርኒሱ ምናምኑ የፕላስቲክ ነው፣ በጣም ፏብሎ ተሰርቶላታል። እና እንግዲህ ይህንን ነገር እዚህ መተን ነው ባለፈው ቤቱን ለክተን ይሄድ ነው። እንደምታዩት ፏብሎላታል። 1 2 3 4 5 6 ተካይ ያለው እንደዚያው 6 ቤቢ ጋር አላት ማለት ነው። ማሻላ ተባረከላ። እንግዲህ መጥተው የሚኖሩበት የሚያስደስታቸው ያድርጋቸው። እናመሰግናለን። ይህ ይመስላል የአዲሱ ሰፈር ሀርቡ ነው ያለሁት። አዲሱ ሰፈር ተመልከቱ። ከዚህ በኋላ ቤት የለም እንዳለ የገበሬ መሬት ነው ያለው አዲሱ ሰፈር። እንግዲህ ብዙ ቤት አሁን እየተሰጠ ነው ያለው፣ እየተሰራ ነው ያለው። ተመልከቱ ቤቱ እንግዲህ አሁን ባለፈው ስለካው ይሄ ቤት ምንም ቀለም አልተቀባ፣ ኮርኒስ አልተደረገም ነበር፣ አዲስ ቤት ነበረ። አሁን እንደምታዩት በሁለት ወር ውስጥ አብቅቶ መጅሊስም አስገብተናል። ቀለሙም ያው ቀይ አለው፣ ያው ቀይ በቀይ ያበደ ነው። እንደምታዩት ይህን ይመስላል። ቀይ አረቢያ መጅሊስ ነው የፈረሽ ነው። ቀይነቱ በጣም የሚያስጠላ ወይ ነጭነቱ በጣም የሚያስጠላ አይደለም። ቀይ ቡኒ የሚባል ወደ ወርቃማ የሚወስደው ነው እና በጣም የሚያምር መጅሊስ ከላይ እንግዲህ ይሄ ደግሞ እንደምታዩት በዚህ ጋር ቁልፍ ቁልፍ ያለው ሀያ ቲክነስ መጅሊስ ነው። ቦንዲድ በቦንዲድ ቦንዲዱ በጣም የሚያኮራ ነው። ሁሌ የማያስቀይር ነገር ነው። ልብስ ራሱ ቢያልቅ ልብስ ማስቀየር ነው እንጂ የሚኖረው ይሄ የሚያሳፍር ነገር የለው። መጅሊሱ የሚቆይ ነገር ነው። በጣም አሪፍ ቦንዲድ ነው ማለት ነው። ይሄን ይመስላል እንግዲህ ምንጣፉ
ምንጣፍ ሲደረግለት ተመሳሳይ ምንጣፍ ይሄ ደግሞ ጠረጴዛ ውስጥ ውስጥ የሚገቡ ቁጭ ቁጭ የሚለው እንደዚህ አለው ማለት ነው። እቺ እንደዚህ ፊልፍት ፊልፍት ነው የምትቀመጠው። እና ረከቦት ደግሞ ከነፌርሜሎ ከነሲኑ ትላልቁ ረከቦት አምጥቻለሁ። የሲኒማ ማስቀመጫ ምናምን ደግሞ እዚህ ውስጥ ነው፣ አልከፈትኩትም ፕላስቲኩን እንደዚህ ይቀመጥ ብዬ ነው። እንደምታዩት ኮርኒሱም በዲዛይን የተሰራ ፕላስቲክ ኮርኒስ ነው። ማሻላ ተበረከላ፣ በጣም አምሮላታል። እንግዲህ ሁላችሁም ያሰባችሁት ነገር እንደዚህ ሲሳካላችሁ አሪፍ ነው። ፍራሹን ታረግላታለህ እንዴ አንተ? ፍራሹን ፎቶ ትልክላታለህ? እና ይሄን ይመስላል። ይሄ ይበቃም እንዴ አንተ? እሺ ምርጦች፣ እንግዲህ ይሄ መጅሊስ የብዙ ሰው ምርጫ ነው። በጣም ያምራል፣ ነጭነቱም አያስጠላም፣ ሁሉ ነገሩ ብላኩም። በነገራችን ላይ ይሄ መጅሊስ እኛ ጋር ወደ 50 በላይ ትእዛዝ አለ። ለምሳሌ ከዚህ በፊትም ብዙ መጅሊስ ልከናል። ይሄንን ፈርሸን ቪዲዮ አንድ ጊዜ አይደለም ብዙ ጊዜ ሰርችላችኋለሁ፣ በዚህ መጅሊስ ምርጫ ማለት ነው። እና ይሄ እሱን የሚመስል ምንጣፍ ካገኘ በጣም የሚያምር መጅሊስ ነው። እንደዚህ ፈካ ፈካ አድርጋችሁ ቤታችሁን እንግዲህ ሁለት ጓደኛ ናቸው፣ ሁለቱም አዲስ ሰፈር ከመንገድ በታች ጅዳ ሰፈር የሚባል እና ከመንገድ በላይ አዲሱ ሰፈር እዛው ሀርቡ ወደ በከሚሴ ገማ ነው። ከከሚሴ ስትመጡ የሚገኘው ሰፈር ማለት ነው። ከኮምቦልቻ ስትሄዱ ደግሞ መውጫ ላይ እላይ ማለት ነው። ሀርቡን ጨርሳችሁ መውጫ ላይ እዛ ቦታ ላይ ነው። ሁለቱም ጓደኛ ናቸው። ከዚህ በፊትም እዛው አዲሱ ሰፈር ፍሬም ያለው መጅሊስ ሰማይ አይታችኋል እሱን። አሁን እንግዲህ ይሄ ደግሞ ብሉብላኩና ይሄ ቆሎ የመሰለ ቀይ መጅሊስ ተመልከቱ። ይሄም ቀይነቱ አያስጠላም፣ አበባነቱ ማለት ነው። ይሄ መጅሊስ በነገራችን ላይ በጣም ጠንካራ ነው፣ ልብሱ ማለት ነው። ከፋይ አይደለም ልብሱ፣ የመጅሊስ ልብስ ማለት እንደዚህ አይነት ነው። በቃ ምርጥ ልብስ ማለት እንደዚህ፣ ከፋይ ነገር የለውም። አበባው ብቻ መሀል መሀል ላይ ዲዛይኑ በጣም ያምራል ማለት ነው። እንደዚህ ሙሉ ከፋይ ሳይሆን አሁን በጣውላ የሚሰራው ልሙጥ ልብሱ ማለት ነው። ልሙጥ ብዙ ጥንካሬ የለውም። ይሄ መጅሊስ ልብስ እንግዲህ እንደዚህ አይነቱ በጣም ጥንካሬው ሁሉ ነገሩ ዚፕ አለው፣ ይፈታል፣ ይታጠባል። እንደፈለጋችሁ ማድረግ የምትችሉት ነው። እንግዲህ ቤታቸውን ያው ሙሉ ሙሉ ነው ያስፈረሹት። ማሻላ ተባረከላ። እንግዲህ መጥተው የሚደስቱበት ያው መርቀናቸዋል። እስቲ በተቀረው ረከቦትን ሁሉን ነገር ነው። ባለፈው ደግሞ ምጣድ ነበር የወሰድኩት። ይሄ ደግሞ ሀርቡ ነው። ሀርቡ ባለፈው አሳይቻችኋለሁ። አሁንም ልድገብላችሁ እንግዲህ ሀርቡን ረበለው ካሪም አለ እንግዲህ ሀርቡ በአገዳ የታወቀ ነው። አገዳ በነገራችን ላይ ከሀርቡ ነው የሚከፋፈለው ሙሉ በሙሉ ማለት ባልችልም፣ ሀርቡ ይሄን ይመስላል። ሰፈራችሁን አሁን ወደ ብሩ ሰፈር እየደረስን ነው። ይሄ በዚህ ከመንገድ በላይ የምታዩት ብሩ ሰፈር ይባላል። እንጫ I'm not going to be able to do it.